ስለ መኮረና መስራት ከፈለጋችሁ ብለ ወደ አሰራሩ አብረን እንጓዝ። ፓስታ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ትነ ከተራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬ ፓስታ ልሰራ እየልቅያለ ማለት ነው። ዛሬ ደግሞ በፓስታ መተናል። የሚያስፈልጉ ነገሮች እነዚህ ነው የምጠቀም ዛሬ። ዶሮ እንደዚህ በረጃጅም የቆረጥኩትኝ ማለት ነው። በዚህ መልኩ ማለት ነው ቆራርጬ አዘጋጅቻለሁ። እያለ ወደ አሰራሩ እንግዲህ አብረን እንሰራለን ነው። አንድ ማለት እጠቀማለሁ። ለጣፋሪ ገባ ከዛ ዘይቱ ሲግል ዘይታችን ሲግል ሽንኩርታችን እንጨምራለን። ሽንኩርት እንጨምራለን። ብስሚላ እንግዲህ መኮረና በዚህ መልኩ ደርሷል ማለት ነው። ከዛ እዚህ ጋር ማጭ ጨምራለሁ። ከዛ እነዚህ ቅመሞች ጨምራለሁ ማለት ነው። ክበትናስ
ፓስቲውን ሰርተናል። ከዛ የበሰለው መኮረናችንን የፓስቲውን እዚህ ላይ እንጨምረዋለን ማለት ነው። እንግዲህ ካትፋችን ለስምንት ደርሷል ማለት ነው። አሁን መኮረናችን እንጨምራለን ማለት ነው። እስከዛው ድረስ አብራችሁ ቆዩ። እናንተ ሲቀሩ አድርጉት በጣም ከሰል ማለት ነው። ሰርተን ጨርሰናል ማለት ነው። ፓስታችንን እናንተ ተጥሬው ሲቀረው አድርጉ ማለት ነው። መኮረኑ በጣም ፓስታው እንዲበስ ስለፈለጉ ነው። ቀጠቀጠፊልላችሁ በዚህ መልኩ ሰርተን ጨርሰናል ማለት ነው። ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።